Hello everyone. ስሜ አብርሃም ይባላል። እንኳን ወደ AKTube በሰላም መጣችሁ። ዛሬ what is a noun ወይም ደግሞ በአማርኛ ስም ማለት ምን ማለት ነው የሚለውን ጥያቄ በደንብ መልሰን ለማለፍ እንሞክራለን ማለት ነው። ኦኬ what is a noun? What is a noun? Okay? A noun ማለት ምን ማለት ነው? ስም ማለት ነው። በአማርኛ ሲተረጎም ይሄ ምን የሚል ትርጓሜ ይሰጣል? ስም ማለት ምን ማለት ነው? ወይም ስም ምንድነው? ኦኬ ምንድነው? ይሄ ስም የሚባለው ነገር ምንድነው? ኦኬ ሶ በጣም ብዙ ቃላት ቢሰጣችሁ 50 ወይም ደግሞ 100 የሚደርሱ ቃላት ቢሰጧችሁ ከነዛ ቃላት መካከል ይሄኛው ስም ነው ይሄኛው ግስ ነው የሚለውን በደንብ መለየት የምትችሉት ስም ማለት ምን ማለት ነው? ስም በስንት ይከፈላል? የሚሉ ትርጓሜዎችን በደንብ ስታውቁ ነው ማለት ነው። ስለዚህ noun a noun is it is a word ቃል ነው ስም የሚባለው ቃል ነው which is used to name a person. Okay, used to name a person, place, okay, idea, thing and አሁን አዳዲስ መጽሐፎች ላይ የተካተተ ነው and action. okay action በግስ ብቻ ሳይሆን በስምም ውስጥ ተነስቷል። ኦኬ ምንድነው የሚለው የዚህ ትርጉም? ስም ማለት ቃል ነው። እሺ ቃል ነው ሁላችንም እንስማማለን። ቃል ከሆነ ምን ነው የሚወክለው? አንደኛ የሰዎች ስም ኦኬ ከበደ፣ አበበ፣ ለማ፣ ኦባማ አሁን የሁላችሁ ሰዎች ስም በሙሉ እሱ noun ነው ስም ይባላል። noun የሰዎች ስም ኦኬ የቦታ ስም ቦታ አዲስ አበባ፣ አሜሪካ፣ ዋሽንግተን ዲሲ፣ ዱባይ የመሳሰሉት ኦኬ የሐሳብ ስም ኦኬ ለምሳሌ love ፍቅር ብትወስዱ ሐሳብ ነው ኦኬ የሐሳብ ስም። ለምሳሌ thing የነገሮች ስም ኦኬ chair ብትወስዱ thing ነው and action አሁን action አዲስ የተካተተ ነው ለጠቅላላ ዕውቀት ይረዳችሁ ዘንድ ነው እዚህ ጋር ያስገባሁት እንጂ በአብዛኛው እነዚህ አራቱ ላይ ትኩረት ብታደርጉ በጣም መልካም ነው የሚሆነው። ኦኬ noun is person, place, idea or thing እነዚህን የሚወክል እሱ ስም ይባላል ብላችሁ ብትወስዱት መልካም ነው። ኦኬ ሰውን ነጠላ ሰረዝ ቦታን ነጠላ ሰረዝ ሰውን ቦታን ሐሳቦችን ወይም ሐሳቦችን ነገሮችን እንዲሁም እና ድርጊትን የሚገልጽ ወይም የሚወክል የቃል አይነት ወይም ቃል ስም ይባላል ነው የምለው። ስም በአማርኛ ሲሆን በእንግሊዘኛ ደግሞ noun ይባላል። ኦኬ ይባላል። alright so እስቲ አንድ ምሳሌ እንመልከት። ኦኬ አንድ ኤግዛምፕል እንመልከት። ቀለል ያለች ኤግዛምፕል ባረፍተ ነገር ኤግዛምፕል ኢትዮጵያ ኢትዮጵያ is a historical country. country okay Ethiopia is a historical country ይሄ ያረፍተ ነገሩ ትርጉም ኢትዮጵያ ታሪካዊ አገር ነች ነው የሚለው። እሺ ስለዚህ አሁን እዚህ ያረፍተ ነገር ውስጥ ያሉ ቃላትን መጀመሪያ እናውጣ። እሺ ኢትዮጵያ የሚለው አንድ ቃል ነው is የሚለው ሌላ ቃል ነው እቺ a የምትለው አርቲክል ነች ኦኬ ስለዚህ እሷን ትዘሏታላችሁ ይቺ
historical የሚለው ሌላ ቃል ነው country የሚለው ሌላ ቃል ነው ስለዚህ ስንት ቃል አሉ ኢትዮጵያ is historical country እሺ ከነዚህ ቃላት ውስጥ ናውኑን ወይም ደግሞ ስሙን አውጡ ብትባሉ ማናማ ናቸው ስሞች የሚሆኑት ኢትዮጵያ የሚለው ልክ ነው የቦታ ስም ነው ስለዚህ ኢትዮጵያ የሚባል ቦታ አለ ኢትዮጵያ የሚባል ሀገር አለ ስለዚህ ኢትዮጵያ እሱ ስም ነው ከዛ አስቀጥሎ ካንትሪ የሚለው ሌላ ስም ነው ስለዚህ ኢትዮጵያ እና ካንትሪ የሚባሉት ሁለቱ ቃላት እዚህ አረፍተ ነገር ውስጥ ያሉት ሁለቱ ቃላት ምኖች ናቸው ስሞች ናቸው ወይም ስም በመባል ይታወቃሉ ብለን ልንል እንችላለን ኦኬ ሌላ ሰፊ ኤግዛምፕል መውሰድ እንችላለን ለምሳሌ አፍሪካ ብትወስዱ አፍሪካ ኦኬ አፍሪካ AFR እዚች ጋር R አለች ኦኬ AFRICA አፍሪካ chair ኦኬ chair የቦታ የሰው ስም ለምሳሌ አብርሃም HAM ኦኬ ደራርቱ DERARTU ደራርቱ ኦኬ ኮፊ ብትወስዱ ኦኬ ኪ ኦኬ ትሪ ኦኬ ሆርስ ኦኬ ብሬድ ኦኬ እነዚህን ብትወስዱ በሙሉ እነዚህ ስሞች ናቸው ስለዚህ ስንት አይነት የስም አይነቶች አሉ 5 አይነት የስም አይነቶች አሉ ቀጥለን ዘርዝረን በደንብ በሰፊው እንመለከታቸዋለን እነዚህ በሙሉ ስሞች ናቸው ኦኬ አፍሪካን ብትወስዱ አፍሪካ የሚባል ኮንቲኔንት አለ ልክ አሜሪካ እንደሚባለው ኮንቲኔንት ማለት ነው ይሄ የቦታ ስም ነው ቼር ብትወስዱ ወንበር ማለት ነው ኦኬ ትርጉሞቹን መጻፍ አይተበቅብኝም በጣም ቀላሎች ስለሆኑ በቃል ራሱ ልትወስዷቸው ትችላላችሁ ቼር ኦኬ ወንበር ማለት ነው ይሄም ስም ነው የምን ስም ነው የቲንግ ስም ነው አብርሃም ብትወስዱ ይሄ የሰው ስም ነው ደራርቱን ብትወስዱ ይሄም የሰው ስም ነው ኮፊ ብትወስዱ ይሄ ቲንግ ነው ስለዚህ የቲንግ ወይም ስም ነው ኪ ብትወስዱ ስም ነው ቁልፍ ማለት ነው ኮፊ ማለት ቡና ማለት ነው ትሪ ማለት ዛፍ ማለት ነው that is also a thing okay horse ብትወስዱ this is also ስም ነው ብሬድ ብትወስዱ ስም ነው ዳቦ ማለት ነው ይሄኛው እዚህ ጋር ፈረስ ማለት ነው ትሪ ዛፍ ማለት ነው ኪ ደግሞ ቁልፍ ማለት ነው so the above words are all nouns the above words are all nouns okay all nouns ምንድነው የሚለው the above ከላይ ያሉት okay እነዚህ ከላይ ያሉት ቃላት ከላይ ያሉት above ማለት ከላይ ማለት ነው okay ከላይ ያሉት ቃላት በሙሉ ስሞች ናቸው ይላል የቦታ ስሞች ናቸው የሰው ስሞች ናቸው okay so what is a noun ስም ምንድነው ስም ሰውን ቦታን ሐሳቦችን ነገሮችን እና ድርጊትን የሚወክል ቃል ነው okay እሱ ስም ይባላል ወይም noun ይባላል is a word which is used to name a person place idea thing and action okay ዴፊኒሽኑን ወይም ደግሞ ብያኔውን በዚህ መልኩ ካስቀመጥን ስንት አይነት የስም አይነቶች አሉ 5 አይነት የሚለውን የሚቀጥለው ቦርድ ላይ እንመለከተዋለን ማለት ነው okay so there are 5 different kinds of nouns okay there are 5 different kinds of nouns okay ምንድነው የሚለው 5 የተለያዩ የስም አይነቶች አሉ ነው የሚለው there are 5 okay 5 ማለት 5 ማለት ነው different ማለት የተለያዩ ማለት ነው kind ማለት አይነቶች ነው
noun ማለት ደግሞ ስም ነው ኦኬ so አምስት የተለያዩ የስም አይነቶች አሉ ነው የሚለው ኦኬ አምስት የተለያዩ የስም አይነቶች አሉ እስቲ እነማን ናቸው እንዘርዝራቸው አንደኛ proper noun okay proper noun የሚባል አለ ለምሳሌ እንመልከት እስቲ example ለምሳሌ ዳዊት ኦኬ ሰው የተባለ በሙሉ የሚጠራበት ስም እሱ proper noun ይባላል ኦኬ እሺ የሰው ስም ሁለተኛ የቦታ ስም እሺ ቦታ እስቲ አንድ ቦታ ወይም ሀገር እንውሰድ ለምሳሌ አዲስ አበባ ADDIS አበባ ኦኬ this is a proper noun መጨመር እንችላለን ሌላም ኢትዮጵያ ETHIOPIA this is also a proper noun ሌላ ዱባይ አሜሪካ አፍሪካ ብላችሁ መጨመር ትችላላችሁ ስለዚህ proper noun ማለት ምን ማለት ነው የሰው ወይም ደግሞ የቦታ ስም በሚል ትይዙታላችሁ እሺ ሁለተኛ common noun okay common noun okay common noun example common የሚለው ራሱ ቃሉ ይመራችኋል common ማለት የጋራ ኦኬ የጋራ ማለት ነው የጋራ ስም እሺ የጋራ የሚባሉ ስሞች አሉ ለምሳሌ student ኦኬ student የጋራ ስም ነው teacher ኦኬ የጋራ ስም ነው ኦኬ እንደገና ደግሞ country የጋራ ስም ነው country የጋራ ስም ነው king የጋራ ስም ነው እነዚህ ቃሎች ትርጉማቸው student ተማሪ ማለት ነው teacher አስተማሪ ወይም መምህር ማለት ነው country አገር ማለት ነው king ንጉስ ማለት ነው እነዚህ common noun ይባላሉ ወይም ደግሞ የጋራ ስሞች ተብለው ይጠራሉ ኦኬ ሶ ሶስተኛው የስም አይነት ደግሞ ምን ይባላል material noun ኦኬ material noun የተለያየ ማቴሪያል ቤታችሁ ውስጥ አለ የተለያየ ማቴሪያሎች እነሱ ራሱ ማቴሪያል ይባላሉ ለምሳሌ gold ኦኬ አንገታችሁ ላይ ያለው gold silver gold ማለት ወርቅ ማለት ነው silver ብር አንገታችሁ ላይ ብር ሊኖር ይችላል እሱ ማቴሪያል noun ነው ወይም የስም አይነት ነው gold silver diamond bronze የመሳሰሉት እነሱ ማቴሪያል noun ይባላሉ ኦኬ የነገሮች ስም እሺ አራተኛው የስም አይነት collective noun ኦኬ ለምሳሌ እንደ ኤግዛምፕል እንውሰድ ኤግዛምፕል ኦኬ ቲም ብትወስዱ ቲም ኦኬ የእግር ኳስ ቲም አለ የሩጫ ቲም አለ ያ ቲም የሚለው እሱ ኮሌክቲቭ ናውን ነው ኦኬ ቡድንን የሚያሳይ ኦኬ ተሰባስበው የፈጠሩትን ነገር የሚያሳይ እሱ ኮሌክቲቭ ናውን ይባላል ኮሚቴ ኦኬ ኮሚቴ እሱ ራሱ ኮሌክቲቭ ናውን በመባል ይጠራል ኦኬ alright አምስተኛ abstract noun abstract noun ኦኬ abstract noun abstract ማለት ምን ማለት ነው በእጅ የማይዳሰስ የማይጨበጥ ነገር ግን ፊልም እናርገው ለምሳሌ love ፍቅር ብትወስዱ abstract ነው but we feel it ፊል እናረጋዋለን ፍቅርን so that is also abstract noun relationships okay
ኦኬ ships SHIPS አንድ ቃል ነው ኦኬ relationships ይቀጥላል RELATIONSHIPS this is also an abstract noun ኦኬ 5 የስም አይነቶች አሉ እነዚህ የስም አይነቶች ማን ይባላሉ ተብላችሁ ብትጠየቁ አንደኛ proper noun ሁለተኛ common noun ሶስተኛ material noun አራተኛ collective noun አምስተኛ ደግሞ abstract noun በመባል ይታወቃሉ ማለት ነው እንግዲህ ስምን መሰረት አድርገን እየተነጋገርን ያለንበት ሐሳብ ይህን ይመስላል ይህንን ሐሳብ ተመልክታችሁ ቪዲዮውን ለሌላ ሰው እንዲደርስ ሰርኩሌት እንዲያደርግ ላይክ ማድረግ መልካም ነገር ነው እንዲሁም ደግሞ የተለያዩ ሶሻል ሚዲያዎችን በመጠቀም ሼር ብታደርጉ ያልሰሙ ሰዎች ትምህርት እንዳለ ይሰማሉ ስለዚህ ወደ ቻናላችን መጥተው ትምህርት መከታተል ይችላሉ ማለት ነው እናንተ ደግሞ በተለያየ አጋጣሚ ሼር ተደርጎ የተመለከታችሁ ሰዎች ወደ ቻናላችን በመምጣት የተለያዩ ትምህርቶችን መከታተል ትችላላችሁ ከዛ በተረፈ በጥናት አብሬያችሁ የቆየሁት እኔ አብርሃም ነበርኩ በሚቀጥለው ጥናት አብረን እስከምንገናኝ ድረስ እግዚአብሔር እንዲፈቅድልን እየጠየቅን መልካም ጊዜ መልካም ቆይታ እንዲሆንላችሁ ተመኘው